የሰው ልጅ እስከቻለ በብዙ ሊጠነቀቅለት የሚገባ ነገር እንደሆነ ለመግለጽ አይንና ወዳጅ ትንሽ ይበቃቸዋል ይባላል። አይን የውበት መገለጫ ሲሆን በብዛት ይስተዋላል። ወዲህ በሳይንሱ ደግሞ አንድ ሰው ላይ ያረፈውን ብርሃን ወደ ኮርቲና ኬሚካል በመቀየር ያንን መልእክት በነርቮቻችን አድርጎ ወደ አንጎላችን በማሻገር ለማየት ያስችለናል። በዚህና በሌሎች ሳይንሳዊ ምክንያቶች መነሻነትም ከሁሉም የሰውነት ክፍል ጋር በቅንጅት የሚሰራ አካል ቢባል የሚስማማ ነው። ታዲያ ይሆኑ ሳለ በተለያዩ ምክንያቶች የአይን ብርሃናቸውን ለማጣት የሚገደዱ ሰዎች እንደመኖራቸው ስለ ኢትዮጵያ አይን ባንክ ልናነሳ ወደናል። አይን ባንኩ የተቋቋመው በ1995 ዓመተ ምህረት ሲሆን እስካሁንም ከ2000 በላይ ለሚሆኑ ህሙማን የአይን ብሌን ንቅለ ተከላ አከናውኗል። ይሁን እንጂ በኢትዮጵያ በአይን ብሌን ጠባሳ ህመም ምክንያት ህክምና ማግኘት እየቻሉ በየቤቱ የተቀመጡ እልፍ ናቸው። ለነርሱ የመፍትሄ አንድ አካል ለመሆን የማይከፈልበትን ብርሃን የሚሰጥ የአይን ብሌን ልገሳን በተመለከተ ሰዎች ምን ይላሉ ስንል አስተያየት ሰጪዎችን ጠየቅን። ሌላም ነገር የሚሰጥ አንጎል የሚሰጥ ከሆነ ሰው ከሞተ ከዚህኛው ስጋ ሰው መንፈስና ነፍስ ስላለው ዋናው ማንነታችን የውስጣችንም ቢሆንም ይሄኛውም ነሰሰሪም ቢሆንም ሰውነታችን ባንጥልም ስንሄድ ማያስፈልግ ነገር ስለሆነ ሌላኛው ህይወት ላይ ሰው ቢለግስ በበጎ ፈቃደኝነት በቃ ጥለኑ ምን ሄዶ ነው ከሚበሰብስ ምስጥ ከሚበላው ቢሰጥ ነው ነው ሰው ማበረታታው። አይን ብሌን ልገሳ እኔ እንደ ፖዚቲቭ አመለካከት ነው የማየው። ሰው ከሞትን በኋላ የሚኖር ነገር ካለ አይን የማንኛውም የአካላችን ክፍል አስቀምጠን ብናልፈው በጣም ጥሩ ነው። ለቀጣይ ትውልድም እንደ አሴት ነው የሚታየው። ማለት እየቀጠለ ስለሚሄድ ይሄ የሚበረታታ ሀሳብ ነው። ስለ አይን ልገሳ የምለው ነገር ምንድን ነው? ስንሞት ለሰው መርዳት እንዳለብን አውቃለሁ። ያው እግዚአብሔር ጥሩ ነገር አድርጎ ነው የሚለው። መለገስ ጥሩ ነገር ነው። አፈር ከሚበላው የምንለግስ ጥሩ ነው። ሚዲያ ላይ ነው የምሰማው። ብዙ እውቀቱ ባይኖረኝም ሰው ሲሞት ከመሞቱ በፊት ያው ሲሞት እንዲያደርጉ ብሎ አይን ብሌን እንዲሰጠው ፈቃድ ከሰጠ በኋላ ሲሞት እንደዚያ ወጥቶ አይን ባንክ ገብቶ ሰው እንደሚሰጥ ነው ማውቀው። ሰዎች የአይን ብሌን ልገሳን በተመለከተ በበቂ ግንዛቤ ቢኖራቸው ለብዙሃን የአይን ብርሃንን መስጠት ይቻላቸዋል። ነገር ግን በዚህ ረገድ በቂ ሊባል የሚችል ግንዛቤና ተባባሪነቱ የለም። በኢትዮጵያ የአይን ባንክ ዳይሬክተር የሆኑት ወይዘሮ ለምለም አየለ የአይን ብሌን ልገሳ ሲደረግ የትኛው የአይን ክፍል እንደሚፈለግ አስረድተዋል። ህይወቱ ካለፈ በኋላ የአይን ብሌን ይለገሳል ስንል ደግሞ ሙሉ የአይን ኳሱ አይደለም የሚወሰደው። የአይን ብሌን ወይም ኮርኒያ የምንላት የአይናችን ክፍል ናት። እንግዲህ ይሄንን በሞዴል ለማስረዳት ያህል ይሄ የሰው ልጅ አይን ለማስተማሪያነት በሞዴል የተዘጋጀ ነው እና ይሄ እንደምታዩ ይሄ የደም ስሩ ነው። ይሄ ነጩ የአይን ክፍል ነው። የአይን ብሌን የምንለው እንግዲህ የሰው ልጅ ከውጭ የሚያየውን ብርሃን ወደ አንጎላችን የሚያስተላልፍ የአይን ክፍል ነው። ከለር የለውም። መስታወት መሰል ጥቁሩን የአይናችንን ክፍል ሸፍኖ የሚይዝ ከ12 እስከ 14 ሚሜ ሳይዝ ያለው የአይን ክፍል ነው። ስለዚህ ህብረተሰቡ እቺን ምናልባትም በአውራ ጣታችን ጥፍር መጠን እንለካታለን እና እቺን የአይን ብሌን ነው ከህልፈቱ በኋላ እንዲለግሰን የሚያስፈልገው እና ይህንን ለታካሚዎችም በንቅለ ተከላ ሂደት የታመመውን ወይም ችግር የገጠመውን የአይን ብሌን በማንሳት ይህንን ንጹሁን በኢትዮጵያ የአይን ባንክ ከለጋሾች ተሰብስቦ ንጽህናው ጥራቱ ተረጋግጦ በሚሰራጭ አማካኝነት የሚደረግ የህክምና ሂደት ነው። ስለዚህ አይን ባንኩ ህብረተሰቡ ከህልፈቱ በኋላ እንዲለግስ የምንፈልገው ይችን ብርሃን አሳላፊ የአይን ክፍል ነው ማለት ነው። የአይን ብሌን መጠኑ ከ12 እስከ 14 ሚሊ ሜትር ሲሆን በልማድ የአንድ ሰው የአውራ ጣትን
ጥፍር ያክላል ይባላል። ከአይናችን ፊት ለፊት የሚገኝ መስታወት መሰል ሆኖ ጥቁሩን የአይናችንን ክፍል የሚሸፍነውን ብርሃን አስተላላፊ የአይን ክፍል ነው። ታዲያ የአይን ብሌኑን የለገሰ ሰው ህይወቱ ካለፈ በኋላ ብቻ መለገስ የሚኖርበት ሲሆን፣ ይህ በሚሆንበት ጊዜ በምን ያህል ሰዓት ከለጋሹ ይወሰዳል? ከተሰበሰበ በኋላስ የሚቀመጥበት ሁኔታ እንዴት ያለ ነው ስንል በኢትዮጵያ አይን ባንክ ሜዲካል ዳይሬክተር የሆኑት ወይዘሮ መነን አያሌውን ጠየቅን። ብሌኑ ተሰብስቦ ከማንኛውም አይነት ተላላፊ በሽታዎች ነፃ መሆኑ ተረጋግጦ እንደገና ደግሞ ብሌኑ በራሱ ምንም አይነት ለተለጋሹ የሚተላለፍ ችግር እንደሌለበት በአይን ባንኩ ፍተሻ ከተደረገለት በኋላ ነው ወደ ተለጋሽ የሚተላለፈው። ስለዚህ ይሄ ሂደት እንግዲህ አንድ ሰው ህይወቱ ካለፈ እኛ ሀገር ላይ እስካሁን ድረስ 8 ሰዓት ውስጥ ብሌኑ መሰብሰብ አለበት። ይሄ የሚሆንበት ምክንያት ምንድን ነው? ከ8 ሰዓታት በኋላ ማንኛውም አካላችን ላይ ያሉ የሰውነት አካሎቻችን በሙሉ መቀየር ይጀምራል። እንደዛ ከመሆኑ በፊት እንደዛ አይነት ለውጥ ከመጀመሩ በፊት ይሄ 8 ሰዓት ጊዜ ለብሌኑ ጥሩ ጊዜ ነው ተብሎ ስለሚታሰብ በዛ ጊዜ ውስጥ እንዲነሳ ነው የሚፈለገው። ለጋሽ ማለት ህይወቱ ማለፉን በህክምና ባለሙያዎች ተረጋግጦ ብሌን ለመለገስ ብቁ ሆኖ የተገኘ ማለት ነው። እድሜያቸው ከ2 ዓመትና ከዛ በላይ የሆኑ ሰዎች ህይወታቸው ሲያልፍ ለአይን ባንኩ በተገባው ቃል መሰረት የቅርብ ዘመድ በሚሰጠው ፍቃድ አይን ባንክ የአይን ብሌናቸውን መሰብሰብ ይችላል። በኢትዮጵያ የአይን ባንክ ዳይሬክተር የሆኑት ወይዘሮ ለምለም አየለ ከቀደመ ጊዜ በተሻለ ግንዛቤው እያደገ እንደመጣ አሁንም ግን ብዙ ስራ እንደሚጠበቅም ነግረውናል። በህብረተሰቡ መሀል ያለው የግንዛቤ ደረጃ በጣም ተሻሽሏል ማለት እንችላለን። እንግዲህ በመጀመሪያዎቹ 5-6 ዓመታት ላይ ስለ ልገሳ መናገር እጅግ በጣም ከባድ ነበረ። አሁን ላይ ግን ያው በተለያዩ የግንዛቤ ማስጨበጫ ፕሮግራሞች፣ የቴሌቪዥንም የሬዲዮ ፕሮግራሞች እንዲሁም ደግሞ በተለያዩ ማህበረሰቡ በሚሰበሰብባቸው ቦታዎች ሁሉ እየሄድን በከፍተኛ ትምህርት ተቋማት፣ በጤና ትምህርት ቤቶች እየሄድን እያስተማርን የህብረተሰቡ የግንዛቤ ደረጃ አሁን እየተሻሻለ ነው። የምናገኛቸው የአይን ብሌኖች ቁጥርም በዛኑ ያህል እያደገ ነው። እንግዲህ ይሄ ማለት ሙሉ ለሙሉ ግንዛቤው አድጓል፣ ሌሎች ዓለማት የደረሱበት ደረጃ ደርሰናል ማለት አይደለም። ብዙ የሚቀር ነገር ይኖራል። ያው ህብረተሰቡ ወደፊት እኛም ግንዛቤውን የማስጨበጥ ስራ በቀጣይነት እየሰራን እንሄዳለን። እንግዲህ በተጨማሪነት ብዙ ማህበረሰብ የብሌን ልገሳ ባህሉን አዳብሮ ይለግሳል ብለን እናስባለን። የአይን ብሌን ጠባሳ ሊፈጠር የሚችልባቸው በርካታ ምክንያቶች አሉ። ከነዚህም ውስጥ ኩፍኝ፣ የቫይታሚን ኤ እጥረት፣ የአይን ሞራ ግርዶሽ፣ የተለያዩ ድንገተኛ አደጋዎችና በተፈጥሮ ሊመጣ እንደሚችል ተገልጿል። የኢትዮጵያ የአይን ባንክ ከተቋቋመበት ጊዜ ጀምሮ 17,000 የሚሆኑ በጎ ፈቃደኞች የአይን ብሌናቸውን ለመለገስ ቃል ገብተዋል። ሆኖም ግን ባንኩ በቴክኖሎጂ ባለመዘመኑ ምክንያት ቃል የገቡትን ሰዎች ለይቶ ማወቅና መሰብሰብ እንዳልተቻለ፣ ይህ ባለበት ግን በኢትዮጵያ ከ300,000 በላይ የሚሆኑ ሰዎች በአይን ብሌን ጠባሳ መጠቃታቸው ተጠቁሟል።